ሰላም ጤና ይስጥልን የተከበራችሁ የኛ ቲዩብ አድማጭ ተመልካቾቻችን የሮብ ማለዳ የማለዳውሪዎችን ይዘን መተናል ዘርባቤል አለማየሁ ነኝ ከኛ ቲዩብ የሚተላለፉ ትኩስ መረጃዎች በፍጥነት እንዲደርሷችሁ ሼር ላይክ ሰብስክራይብ ማድረጋችሁን እንዳትረሱ ወደ መረጃዎቹ እናልፋለን በዛሬው የማለዳውሪያችን በስፋት የምንመለከተው በአብን ውስጥ የተፈጠረውን ህንፍሽፍሽ ይሆናል የአማራ ብሔራዊ ንቅናቄ አብን በውስጡ መፈረካከስ እንዳጋጠመው እለተለት በአደባባይ የተገለጠ ይመስላል አብን በውስጡ የተፈጠረው ህንፍሽፍሽ በትናንትናው ምሽት በአወጣው መግለጫ ላይ በጋር ታይቷል ፓርቲው በፌስቡክ ገጹ ላይ መግለጫ ካወጣ በኋላ ወዲያው እንዲጠፋ ካደረገ በኋላ መልሶ መጫኑ ብዙዎችን አነጋግሯል። ከዚህ በተጨማሪም የፓርቲው ከፍተኛ አመራር የሆኑት ዶክተር ደሳለኝ ጫኔ ራሳቸውን ከሐላፊነት አግልለዋል። የሱፍ ኢብራሂምም በዚህ ውሳኔ ላይና በዚህ መግለጫ ላይ እጅ የለበትም ብሏል። ሀገራችን ኢትዮጵያ ህልውናዋ ላይ አደጋ የጋረጠ ጦርነት ላይ መሆኗ ይታወቃል ያለው የአብን መግለጫ ኢትዮጵያ ሀገራችንና ህዝቦቿ በአጠቃላይ በተለይም የጥቃቱ ቀጥተኛ ተጋፋጭ ሆኑት የአማራና የአፋር ህዝብ የሽብር ቡድኑ በመራው የትግራይ ወራሪ ኃይል ከደረሰባቸው ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ሳያገግሙ ወራሪው ጦር ለሶስተኛ ዙር ጦርነት ዝግጅቱን ማጠናቀቁን የሽብር ቡድኑ መሪዎች በአደባባይ አውጀዋል ብሏል። በዚህ ሀገራዊ አውድ ውስጥ ባለንበት ሰዓት ገዢው ፓርቲ የተለያዩ የሀገራችን አካባቢዎችና ክልሎች የህግ ማስከበር ዘመቻ እንደሆነ አውጆ መንግስት የህግ ማስከበር ያለውን ዘመቻ በአማራ ክልልም እያከናወነ ይገኛል ያለ ሲሆን ዘመቻው ከተለያዩ የህብረተሰብ ክፍሎች ትችትና ነቀፌታን እያስተናገደ የሚገኝ ሲሆን አብንም በየደረጃው ያለውን መዋቅር በመጠቀም የመንግስትን እርምጃ በንቃት ሲከታተል መቆየቱን ፓርቲው ተናግሯል። በሀገሪቱ የተለያዩ አካባቢዎች እየተከሰተ ያለው የጸጥታ መደፍረስና የሰላም እጦት በአማራ ክልልም ተደጋግሞ ተከስቷል ሲል ያነሳው መግለጫው ክስተቶቹ የክልሉን ህዝብ ማህበራዊ እረፍት ተነስተዋል የየአካባቢውን ሰላም ጸጥታ ንግድ ኢንቨስትመንትና ማህበራዊ መስተጋብር እየተፈታተኑ ሲሆን በመንግስት መዋቅር ውስጥ ካለው ብልሹ አሰራርና አቅም ማጣት ጋር ተዳብሎ ክልሉን ለከፍተኛ የጸጥታ ችግር ተጋላጭ አድርጎታል ሲል ከሷል ለክልሉ አለመረጋጋትና ጸጥታ መደፍረስ በርካታ ምክንያቶችን መጥቀስ ይቻላል ያለው አብን አንዱ ምክንያት በገዢው ፓርቲ ውስጥ ያለው ክፍፍልና የስልጣን ግብግብ ነው ሲል በገዢው ፓርቲ ውስጥ የተፈጠረው ስንጥቅ የተለያዩ ህገወጥ ቡድኖችን ከጀርባው በማሰለፍና ለህገወጥ እንቅስቃሴዎች ስፋን በመስጠት ክልሉ እንዳይረጋጋና ህዝቡ የተደቀነበትን የህልውና አደጋ በሙሉ ትኩረት እንዳይመክት ምክንያት ሆኗል ብሏል። አብን በተጨማሪም ያለው አብን መቀመጫቸውን በሀገር ውስጥና በውጭ ሀገር ያደረጉና በጠላት የኃይል አሰላለፍ ውስጥ የገቡ በጸረ ብልጽግና አቋም ሽፋን ለአሸባሪው ትህነግ ስልታዊ ድጋፍ የሚያደርጉ ግለሰቦችና ቡድኖች ለክልሉ አለመረጋጋት ተጨማሪ ምክንያት መሆናቸውን ከሷል። ከነዚህ መካከለም የኢትዮ 360 ሚዲያ አንዱ እንደሆነ ነው የአብን ክስ የሚያመለክተው። አብን ሀገሪቱ በአማራ ብሔርተኝነት ጭምብል ዲጂታል ወያኔ በማህበራዊ ሚዲያዎች የሚመራው የማወናበጃ ዘመቻም ለክልሉና ለሀገር አለመረጋጋት ተጨማሪ ፈተና መሆኑን ፓርቲ ይገነዘባል ብሏል። አብን ኢትዮጵያ እንደ ሀገር አማራ እንደ ህዝብ የተጋረጡባቸውን የህልውና አደጋ ለመቀልበስ በጦር ግንባር ከሚደረገው ዝግጅት ጎን ለጎን የጸጥታና የደህንነት ፈተናዎችን የደቀኑ ውስጣዊ ተግዳሮቶችን በጥንቃቄና ኃላፊነት በተሞላበት ሁኔታ መፍታት ያስፈልጋል ብሏል። ለህግ የበላይነት መከበር ቁርጠኝነት ያለውና በአማራ ክልልም ሆነ በመላው ሀገሪቱ ህግ ለማስከበር የሚደረጉ ጥረቶችን እንደሚደግፍ የተጠቀሰው አብን መንግስት በህግ ማስከበር ዘመቻው ያከናወነ ያለው እስር ላይ እየታዩ ያሉ ግድፈቶች ግን አሳሳቢ ናቸው ብሏል። ለብልሹ አሰራርና ለዘፈቀደ ውሳኔ በተጋለጠው የክልሉ ህግ ማስከበር ዘመቻ እስካሁን ድረስ ከ4000 የሚበልጡ የክልሉ ኗሪዎች መታሰራቸውን የክልሉ ባለስልጣን አረጋግጧል ያለ ሲሆን ከዘመቻው ጋር በተያያዘ ከገዢው ፓርቲ ጋር የፖለቲካና የሐሳብ ልዩነት ያላቸው ወገኖች የማሳደድና መሰል ችግሮች እየተመለከትን ነው። በዚህ ሂደት ውስጥ የጥቃት ሰለባ ከሆኑት መካከል የንቅናቄያችን አመራሮችና አባላት ይገኙበታል ብሏል።
በመንግስት የተወሰደ ያለው እርምጃ የህጋዊነት ችግር ከዚህም ከዚያም የታየበት ከመሆኑ ጋር ተያይዞ ለበርካታ ትችትና ቅሬታ መነሾ ሆኗል ያለው አብን አጋጣሚውን ተጠቅሞ ክልሉን ለማተራመስና ርካሽ የፖለቲካ ትርፍ ለማጋበስ የቋመጡ ግለሰቦችና ቡድኖችንም እየተመለከተን ነው። አሸባሪው ተነከ ከሚመረው የትግራይ ወራሪ ጦር ጋር ሲደረግ በነበረው ጦርነት ወራሪውን ጦር መንገድ ለቃችው ወደ 4 ኪሎ አሳልፉት ይያሉ ሲቀሰቅሱ የነበሩና ህዝባችን ላይ ከፍተኛ የሆነ ሰብአዊና ቆሳዊ ውድመት እንዲደርስ ድጋፍ ያደረጉ የሽብር ቡድኑ አፈቀላጤዎች ዛሬም ለአማራ ህዝብ ተቆርቋሪ መስለው በመቅረብ አማራ ክልል ላይ መሬት አንቀጥቅጣ መጽና ሰልፍ ጥሪ በማድረግ ለሶስተኛ ዙር ወረራ ዝግጅቱን ላጠናቀቀው የጠላት ወራሪ ኃይል ከውስጥ በር ለማስከፈትና መንገድ ለመጥረግ ከጣራ በላይ እየጮሁ ነው ሲል ነው የከሰሰው። እንግዲህ በዚህ ክስ ውስጥ ኢትዮ 360 እንደሚካተት ነው በመግለጫው ላይ የተጠቆመው። እነዚህን ሁነቶች የተከሰው አብን የህግ የበላይነትንና ስርዓትን ህግን እየሸራረፉና መብቶችን እየጣሱ ማረጋጋት የማይቻል በመሆኑ የአማራ ብሔራዊ ክልላዊ መንግስት ያከናወነ ያለውን የህግ ማስከበር ዘመቻ በህግ አግባብ ብቻ እንዲያከናውን አሳስቧል። ከዚህ በተጨማሪም የክልሉ መንግስት እየወሰደ ባለው እርምጃ የአብን አመራሮችና አባላትን ጨምሮ ባላቸው የፖለቲካ አመለካከት ልዩነት ምክንያት በግለሰቦች ላይ የተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት ታሰሩ ሰዎች ያላንዳሽ ቀድሞ ሁኔታ ይፈቱ ብሏል። ክልሉ እየወሰደ ባለው የህግ ማስከበር ዘመቻ ሂደት እየታዩ ያሉ ግልጽ ችግሮችን ሰበብ በማድረግ የአማራ ክልልን የግጭት ማዕከል ለማድረግ እየሰሩ ያሉ ግለሰቦችና ቡድኖች በጽኑ አወግዛለሁ ሲል አብን በመግለጫው ተናግሯል። ትናንት አመሻሹን ፓርቲው ያወጣውን መግለጫ ተከትሎ የፓርቲው ተጽዕኖ ፈጣሪ ሆኑና ትልልቅ ስልጣን ያላቸው አመራሮች የተለያየ ሐሳብ በፌስቡክ ገጻቸው ላይ አንሸራሽሯል። በተለይም አቶ ኢየሱፍ ኢብራሂም የግል አቋማቸውን ባንጸባረቁበት መልእክታቸው እንዳሉት እስካሁን ድረስ የአማራን ህዝብና አጠቃላይ የኢትዮጵያን ህዝብ ብሎም የሀገሪቱን ፍላጎቶችና ጥቅሞች በመርህ አስተርቀን ለማራመድ የሚያስችል የፍትሃዊ አማካኝ ስልትን ተገብር ቆይተናል ያለ ሲሆን በዚህ ረገድ አንኳር የሆኑት የአማራ ህዝብ ጥያቄዎች ከመብት ከነጻነት ከእኩልነት ከፍትህና ከዲሞክራሲ ጉዳዮች ጋር የተያያዙ በመሆናቸው በሀገር ወዳድ ኢትዮጵያውያንና በጎ በሆኑ የፖለቲካ ኃይሎች በኩል ጭምር ተቀባይነት ለማግኘት በክተዋል ብሏል ኢየሱፍ ኢብራሂም። የሆነ ሆኖ ግን ያለው ኢየሱፍ በአማራ ህዝብ ስም ለተደራጀንና ስለተሰየምን የሆነ ሆኖ ግን ያለው ኢየሱፍ በአማራ ህዝብ ስም ስለተደራጀንና ስለተሰየምን ትግላችን በዋናነት የህዝባችንን ፍላጎትና ጥቅሞች ማዕከል ማድረግ እንዳለበት ሊዘነጋ አይገባም ብሏል። ሰሞኑን በአጠቃላይ ህዝቡ ላይ በተለይም በአማራ ወጣቶች በማህበራዊ አንቂዎች በአብን አባላትና አመራሮች እንዲሁም በፋኖች ላይ የጅምላ ወከባና እስራት እየተፈጸመ ይገኛል። በዚህም ሰፊ ተቃውሞ ድምጽ ተሰምቷል ብሏል ኢየሱፍ። ይህን ጉዳይ በተመለከተ በዛሬው ዕለት በአብን ገጽ ያቋም መግለጫ ወጥቷል። ለጊዜው በደረጃታዊ ጉዳዮች ዙሪያ ተጨማሪና ዝርዝር ሐሳቦችን የመሰንዘር ፍላጎት ባይኖረኝም የተቋምን አሰራርና ፋይዳ ጠንቅቄ ገነዘባለሁ። ሆኖም ከችግሩ ግስፈትና አሳሳቢነት አንጻር ሊፈጠር የሚችለውን እንደምታና የሞራል ጫና በዝምታ ለመጋራት ፍቃደኛ መሆን አልችልም ብሏል። ስለሆነም ያለው ኢየሱፍ ኢብራሂም ከመነሻው የተፈጸመውን ጥሰት ለመረዳትና ለመቃወም ይህን ያክል ረጅም ጊዜ መቆየት አያስፈልግም የሚል እምነት አለኝ ሲል የአብንን ረጅም ዝምታ ኮንኗል። አሁንም ቢሆን የሚያስፈልገው ከህግ የበላይነት መረጋ በጽኑ የተፋታውን የአፈናና የእስራት ተግባር በልኩ በመቃወምና በዋናነት የታዩ ጥሰቶችን በማንሳትና ተቃውሞን በማስመዝገብ ላይ ብቻ ትኩረት ማድረግ እንደለበት እገነዘባለሁ። ከመቼት አንጻርም ቢሆን የድርጅቱ ድርሻ የሆነውንና ያልሆነውን ነገር በቅጡ ለይቶ አላስቀመጠም ብሏል። ድርጅቱ የህዝብ ተቋም እንደሆነ ይታወቃል አይካድም። የአቋም መግለጫውም ለህዝብ ሲባል የተደረገና ለህዝብ በይፋ የቀረበ እንደሆነ ታሳቢ ይደረጋል። በተጨማሪም አብን በሂደቱ የሚማር ተቋም መሆኑን መረሳት የለበትም። የአስተያየት መስጫው ዝግ ሊሆን አይገባምም እላለሁ ሲል በፓርቲው ላይ ያለውን ቅሬታ አንጸባርቋል። በተለያየ መልኩ ለረጅም ጊዜ ወዲያና ወዲህ ሲዘነዘሩ የቆዩ ጉዳዮችን ማጣቀስ ትክክል አይደለም ያለው ኢየሱፍ ወቅቱን የማይ መጥን ሲሆን ይባስ ብሎ በተዘዋዋሪ መንገድ ለተፈጸመው አፈና ድጋፍ እንደመስጠት ሊያስቆጥር ይችላል፣ ይህ ስጋት ይስማኛል ሲል ተናግሯል።
የፓርቲው የምክር ቤት ተመራጭና ከፍተኛ አመራር ሆኑ አቶ ክርስቲያን ታደለ ጸጋዬ በበኩላቸው አብን ከአንድ እጅ ጣት የማይበልጡ ግለሰቦች የሽርክና ማህበር አይደለም ብለዋል። በሚሊዮን የሚቆጠሩ አባላትና ደጋፊዎቹ የጋራ ህልም ተቋም የአዲሱ ትውልድ የዲሞክራሲ አምበል የበርካታ ሚሊዮን ወጣቶች ነገን ማሳመሪያ ትልም ነው ብለዋል አቶ ክርስቲያን። አብን የህዝብ ልጅ ነው። የበርካታ አመታት የትውልድ እንባ ጸንሶ የወለደው የፍትህ ጠልሰም በርካቶች ገንዘባቸውን ዕውቀታቸውን ጊዜያቸውን የሰጡለት ከምንም በላይ አብን የነጻነት ፋና ነው። ከሚሊዮኖች ተስፋቸውን ኢንቨስት ያደረጉበት ብለዋል አቶ ክርስቲያን። ተስፋን ያክል አደረ የትም እንዴትም በሚቀር ላይ ኢንቨስት አልተደረገም። የትናንትን የዛሬንና የነገን ጭምር ለማሰማመር ሁለንተናን የጣሉበትን ተቋም እንዲሁም አንተወውም። አብን ከትናንት በተሻለ ስለት የዛሬን መንከላውስ በሚከስ መታደስ በኢትዮጵያ የፖለቲካ ሰማይ አብሪኮኮብ ሆኖ እስከ ድል ይጓዛል ብለዋል። የቤት ህመሙ ጉንፋኑ በጡንጀትና ቀበሪቾች ሲታከማል ያሉት አቶ ክርስቲያን አብን ለህዝብ ጥቅም እንጂ ህዝብን የሚታገል ፓርቲ መቼውንም አይሆንም ብለዋል። ከትናንቱ መግለጫ በኋላ ራሳቸውን ከፓርቲው አመራርነት ያገለሉት ዶክተር ደሳለኝ ጫኔ በበኩላቸው አብን ባለፈው የካቲት አካሄዶት በነበረው ጊዜያዊ አስፈጻሚ ሪፎርም ላይ ንቅናቄው በቀጣይ 3 ወርስ የሚያካሄደው ሪፎርም ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከሁለት እስከ 3 ወር ላልበለጠ ጊዜ ወደ ስራ አስፈጻሚ እንድመለስ የአብን ማዕከላዊ ኮሚቴ ወስኖ ነበር ያሉ ሲሆን ወደ አመራርነት የመመለስ ፍላጎት ባይኖር ኝም የድርጅቴ ውሳኔ ስለነበር ውሳኔውን ተቀብዬ ቆይቻለሁ ሲሉ አስተውሰዋል። ለአጭር ጊዜ ብዬ ተመለስኩበት ጊዜ ስለተጠናቀቀ እንዲሁም ወደፊት ጊዜው ሲደርስ በመገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፈቃዴ የለቀኩ ሲሆን በማዕከላዊ ኮሚቴ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ አብሬ የምዘልቅ ይሆናል ብለዋል ዶክተር ደሳለኝ ጫኔ። የተከበራችሁ ተመልካቾቻችን በአማራ ብሔራዊ ንቅናቄ አብን መሃል በተፈጠረው ህንፍሽፍሽ ላይ ትኩረቱን ያደረገው የዛሬው የማለዳ ወሪያችን ይህን ይመስል ነበር። ከቀሪ የኛ ቲዩብ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ።